የተወለዱት በደቡብ ክልል ሸኒ ከተማ ነው። ከልጅነታቸው ጀምሮ ለትምህርት ባላቸው ፍቅር ከተወለዱበት ከተማ አርቀው በመጓዝ የትምህርት ጥማታቸውን ለማርካት ወጥተው ወርደዋል። የአንደኛ ደረጃ ትምህርታቸውን በተወለዱበት ከተማ፣ የሁለተኛ ደረጃ ትምህርታቸውን ደግሞ በአሁኑ አዳማ በቀድሞ ናዝሬት ከተማ በሚገኘው አጼ ገላውዲዮስ ሁለተኛ ደረጃ ትምህርት ቤት ተከታትለዋል። የሁለተኛ ደረጃ መልቀቂያ ውጤታቸውም አመርቂ በመሆኑ አዲስ አበባ ዩኒቨርሲቲ ለመቀላቀል አልተቸገሩም። ፍላጎታቸው ወደ ሳይንሱ በማዘንበሉም ባዮሎጂና ኬሚስትሪን በማጥናት የመጀመሪያ ዲግሪያቸውን ከአጼ ኃይለ ሥላሴ እጅ በ1965 ዓ.ም ተቀብለዋል። ውጤታቸው ከፍተኛ ስለነበረም በጀማሪ መምህርነት በዚያው አዲስ አበባ ዩኒቨርሲቲም ተቀጥሯል። በወቅቱ ያስተምሩ የነበሩትን የውጭ መምህራንን ለመተካት የአሜሪካ መንግስት በሰጠው እድልን በመጠቀም አሜሪካን ሀገር ድረስ ተጉዘው ሁለተኛ ዲግሪያቸውን በባዮሎጂ የትምህርት መስክ አግኝተዋል። ወቅቱ በኢትዮጵያ የቀይ ሽብርና የነጭ ሽብር ፍጅት የነበረበት ቢሆንም የብዙዎችን ዛቻና ማስፈራራት ወደ ጎን በመቶ የሀገሪን ችግር አብሬ ይካፈላለሁ በሚል ወገናዊ ስሜት ወደ ሀገራቸው በ1970 ዓ.ም ተመለሱ። የወቅቱን ፈተና በመጋፈጥም በአዲስ አበባ ዩኒቨርሲቲ መምህርነት ሙያቸውን መቀጠላቸውም ይነገራል። በዚሁም በማስተማር ሙያቸው ላይ ያሉም የዓለም ጤና ድርጅት የሰጠውን እድል በመጠቀም ወደ አሜሪካን ሀገር አቅንተው በቆላ ቀመስ በሽታዎች ዙሪያ የሶስተኛ ዲግሪያቸውን ለመስራት ችለዋል። ከማስተማር ጎን ለጎንም በፖለቲካው ዘርፍ ሰፊ ተሳትፎ ያላቸው እኚሁ ምሁር ከተማሪዎች የፖለቲካ እንቅስቃሴ እስከ ዘመነኛው የአሁኑ ፖለቲካ ድረስ ባልተቋረጠ የፖለቲካ እንቅስቃሴ ውስጥ አልፏል። ዛሬም የፖለቲካ መድረኩ ዋነኛ ተዋናይ ናቸው። እኚህ ጉምቱ ምሁርና የፖለቲካ ሰውም በቅርቡ በመንግስት በተሰጣቸው ኃላፊነት ደግሞ የፖሊሲ ጥናት ኢንስቲትዩት ምክትል ዋና ስራ አስኪያጅ ፕሮፌሰር በየነ ጴጥሮስ። ሳቅ ጨዋታው እድል አጋጥሞኝ አያውቅም። የሚጋበዝባቸው መድረኮች ለእያንዳንዱ ለምጠቀመው ቃል ጥንቃቄ ምን ትርጉም ይሰጣል የሚለው ላይ የሚያስጨንቅ አይነት ውይይቶች ላይ ነው። ምንም እኔ ሱስ አጋጥሞኝ አያውቅም። ምንም ሱስ ያስይዛል የሚባሉትን ነገሮች በህይወቴ ሞክሬ አላውቅም። ይህ ፎቶ ለዶክትሬት ጥናቴ ከዚህ ሀገር ሲሄድ አግብቼ ሁለት ልጆች ወልጄ ነው። ያ የፊት ትንሹ ልጅ የእርምሻ የምንለው አሁን ትልቅ ሰው ነው፣ መላጣ ነው። አዎ፣ ከባለቤቴ ጋር የታወቅ ነው በአንድ ቅርብ አብሬ የምኖር አራተኛ ዓመት ሆነን ቤት ተከራይተን ነበር የምኖረች የአራት ኪሎ ሰፈር እና እዚያ አካባቢ አብሮኝ የምኖር የእሷ አጎት የሆነ ልጅ ጓደኛው የሆነው በዚህ ግንኙነት ነው የታወቅ ነው። የሰርግ መኪናም የለንም። የአንዷ እህቴ ባለቤት በንግዱ ዓለም ውስጥ ነበር እና እንዴት ሰፋ ያለች እንትን ያላት መኪና አለችው፣ እሷ ናች። በሷ ኃይል ማዘጋጃ ቤት ሄዶ መፈረም ነው፣ ሶስት ምስክር ያለበት። ዋው! ያችን ፈርመን ስንመጣ የማዘጋጃ ቤቱን ደረጃ እንዲህ ሲወርድ አንዱ ጓደኛዬ በየነ ምን ትሰራለህ ይለኛል። እባክህ እያገባሁ ነው። 12 ዓመት እሱ ጥያቄ የለውም። ዘጠነኛው መንገድ ላይ ነው። መንገድ ላይ ነው። አዎ፣ ስምንት የልጅ ልጆች አሉኝ። እያየሁ ነበረ። ሶስቱም ልጆቼ ያው ወልደዋል። የመጨረሻዋ ነች ገና ትምህርት ላይ ያለችው፣ እሷም አሜሪካ ነገር ወንድሟ ጋ ናት። ሁለት ሴት ሁለት ወንድ ልጆች ነው ያሉት።